አሁን ሰዓቱ ከልጆች አንደበት የምንሰማበት ሰዓት ነው። ልጆች የራሳቸው አርአያ ሊሆናቸው የሚችል ጀግና ሰው ያስፈልጋቸዋል። ጀግና ብዙ ጊዜ አጠገባችን ይኖራል። ታዲያ እኔ እስኪ ልጆችን ጀግናችሁ ማን ነው ብዬ ጠየኳቸው። ደሳስ የሚል መልስ መለሱልኝ። ከልጆች አንደበት አሁን የምንከታተልበት ሰዓት ነው። የትም እንዳትሄዱ። ለአንተ ጀግና ማን ነው? ጓደኞች። ጓደኞች ጀግና ናቸው? ለምን ጀግና አረካቸው? ምን ስለሚያረጉ? ጎበዝ ስለሆኑ። በጣም ጎበዝ። ወንድም ታላቅ ወንድም ነው? ስንት አመቱ ነው? 22 ለምንድን ነው ጀግና ያረከው? እሱ ምን ያረግልሃል? እስኪ ስታየው ጎበዝ ነው? እንዴት ነው ጎበዝ? ምን ያረጋል? እስኪ ንገረኝ። በምንድን ነው ጎበዝ? በትምህርት ወይ? አንተን ይረዳሃል? ይረዳኛል። ምን ይረዳሃል? ጥናት ነው ይረዳሃል። በጣም ጥሩ። ለኔ ጀግና እናቴ። እናትሽ ናት ጀግና? ለምን? ስለምታበላኝና ስለምታጠጣኝ። ስለምታበላሽና ስለምታጠጣሽ በጣም ደስ ይላል። አባቴ። አባትሽ ለምንድን ነው ጀግና ያደረግሽው? ለምን? ወተት ያስጠጣኛል፣ ምግብ ይሰራልኛል። ሌላስ? ብዙ ነገር ያደርግልኛል። ቤተሰቦቼ። ቤተሰቦችሽ ለምንድን ነው ጀግና ያደረግሻቸው? ስለምወዳቸው። ለምን ወደድሻቸው? ስለተንከባከቡኝ፣ ሁሉ ነገር የምፈልገውን ስላደረጉልኝ ወዳቸዋለሁ። ወንድሜ ትንሽ ወንድሜ ትንሹ። አንተስ ጀግና አይደለህም እንዴ? እኔ ማስ ነኝ። አንድ ጀግና ማን ነው? ጀግና ከኛ ቤት ውስጥ ሙጡን የኔ ወንድም ያንተ ወንድም ትንሹ። ለምንድን ነው ጀግና የሆነው? ግን ውጪ ብሎ ያለቅሳል። እና የሚያለቅስ ሰው ጀግና ነው እንዴ? እሱን ቢተው ኖሮ ጀግና ነበር። እሱን ቢረሳው ባያለቅስ ኖሮ ጀግና ነው። ጓደኞችሽ ለምንድን ነው ጀግና የሆኑት? ጓደኞች ሁል ጊዜ አብረን ስለሚሆኑ ጀግና ምን ያደረገ ነው? አንድ ነገር አንድ ላይ ሆኖ ያስኬደ ወይ አንድ ላይ ሆኖ ያስኬደ ሲጫወትም ሊሆን ይችላል። ጎበዝ። እናቴ። እናቴ ለምንድን ነው ጀግና ያረካት? ምክንያቱም አሳድጋ ለዚህ ያበቃችኝ እናቴ ናት። አሳድጋ ለዚህ ያበቃች። ምን ታደርግልሃለች? አይጠቀስም። ብዙ ነው። በጣም ደስ ይላል። አባት። ጎበዝ። እህቴ። ስንት አመቷ ነው? እህቴ 20 አመቷ ነው። ለምንድን ነው ጀግና ያረካት? ያው ታላቂም ስለሆነች በቤትም ደግሞ ጎበዝ ስራ ስለምትሰራ ስለዚህ ለአንተ ጀግና እሷ ነው። ማን ነው ስሟ? ትግስት። ሱራፌል። ራስህ ነህ ጀግና። ለምንድን ነው ጀግና የሆንከው? እስኪ ንገረኝ። ስላጠና በጣም ጎበዝ ልጅ። ስለዚህ ለአንተ ጀግና ራስህ ነህ። ለእኔ ጀግና አምላኬ ይመስለኛል። አምላክሽ ጀግና ነው። ለምን? ለምን? ሁሉንም የፈለግኩትን ስለሚያሳካልኝ። ያሳካልሻል። ምን አሳክቶልሽ ያውቃል? አሁን ለሆነ ነገር በፍራቻ ብጸልይ እሱን ያሳካልኛል ብዬ አስባለሁ። አባት። እኔ አባትና እናት። አባትና እናት ናቸው ጀግና። ለምንድን ነው አባትና እናት ጀግና የሆኑት? ጀግና ጎበዝ ስለሆኑ። ምን ያደርጋሉ? ምግብ ይሰራሉ። አባቴ ደግሞ ይጋዛልኛል፣ ኬክና ወተት እና ነገሩ ከሱ። እናትና አባቴ። ለምን? ምክንያቱም ብራቸውን ከፍለው ያስተምሩኛል። ናኦል ጀግና ነው ወንድምሽ። በጣም ደስ ይላል። ለምን ጀግና አደረግሽው? ሲጫወት ጎበዝ ጠንካራ ነው አይደለ? እናቴና አባቴ። እናትሽና አባትሽ ለምን?
ምክንያቱም እኔ ጨዋ እንደሆን እና ጥሩ ልጅ እንደሆን ነው አርጎ ያሳደጉኝ። ኢትዮጵስ ናት ጀግና? ደስ ሲል ለምን ጀግና አረካት? ስለምወዳት። ስለምትወዳት ያንተ ጀግና ኢትዮጵስ ናት። በጣም ደስ ይላል። ፕሮግራሙን ወደዳችሁት? በጣም ጥሩ። ኢትዮጵስ በቴሌቪዥን ፕሮግራም የምታቀርባቸውን ፕሮግራሞች እና ሌሎች ተጨማሪ ፕሮግራሞችን በዚህ በዩቲዩብ ቻናላችን ላይ ታቀርባለች፣ ትጭናቸዋለች። ታዲያ ፕሮግራሙ አዳዲስ ሲሆን እንድታገኙ ትፈልጋላችሁ? ሰብስክራይብ የሚለውን ተጫኑት። ሰብስክራይብ የሚለውን ተጫኑት። ሁልጊዜ አዳዲስ ነገሮችን ስትጭን አስተማሪ፣ አዝናኝ፣ በጣም ቆንጆ ቆንጆ ፕሮግራሞችን ወደ እናንተ ይደርሳል። ታዲያ ሰብስክራይብ የሚለውን ማን ቀድሞ ተጫነ? ሰብስክራይብ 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 ሰብስክራይብ።